የተወደዳችሁ 100 ሺህ ብሩ ይሄውና ሳምሪ ምንድነው አረግበታለሁ ያልሽ? ለኮሌጅ ተመምተኛው ለሻመን ለሚረዳ ሰው ሰጥበታል። ኔስቲ ለመልካም እድል ንኪው። ኦኬ ሲሽስቲ ዚኪሲ ግባ ዚኪሲ ግባ ፊደሏ ተጀምሯል። በመልክት መግለጽ ከአራት ጥያቄ ሶስቱን የመለሰ 100 ሺህ ብሩን ይዞ ይሄዳል። ለ100 ሺህ ብሩ ግን አንድ ላይ እንደ አንድ ቤተሰብ ነው የምትፋለሙት። ከአራቱ ሶስቱን ከመለሱ ኮሜዲያን ሸቱ ያጨበጨበው ወደ ቤቱ ይሄዳል። ሞተር ፈረስ አረለም ነው በደንብ ና በደንብ ነው እንዴ ፊደሉ ነው ቦምብ ቦምብ ፊኛ አይተዋል ግን በደንብ ና በደንብ ነው ቆይና ተረጋግተ ይሆና ፖዝ አርገው ጀምር ቲቪ ሲኒማ ፊልም ማየት ስክሪን ስክሪን አይ እንትን ቴሌቪዥን አረ አይገናኝም አይደለም አይገናኝም ሌላ ነገር አሳይ እህ እስቲ አረ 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 እና ነው እንዴ ልጅ እሺ ፊደሏ አንደኛው ጥያቄ አልተመለሰ ምንድነው እስኪ ነው ዛው ምንድነው ዋው ተመልካቾቻችን እንዳያችሁት እንግዲህ የመጀመሪያውን ጥያቄ ስተዋል የቀሩትን ሶስቱን በተከታታይ ከመለሱ 100 ሺህ ብሩን ያሸንፋሉ ነገር ግን ከዛ በፊት 10 ሺህ ብር የሚያሸልመውን የቃላት ውድድሩን አስቀድመን እናርግና በዚህ ፕሮግራም መጨረሻ 100 ሺህን ያሸንፋሉ ወይስ ይስቱታል የሚለውን አብረን እናያለን አብራችሁን ቆዩ አሁን 10 ሺህ ብሩን ወደ ቤቱ ይዞ የሚሄደው ቡድን የትኛው ነው በግራ በኩል አናብርት በቀኝ በኩል አምሳያ ነው የቡድን ስማቸው 15 ጥያቄ ትጠየቃላችሁ የመጨረሻው ጥያቄ 10 ነጥብ አለው ይሄንን ውድድር ያሸነፈ 10 ሺህ ብር ይሸለማል የመጨረሻውን ፊደል የሚመስል የመጨረሻ ፊደል ያለው ቃል ነው የምትመሰርቱት ለምሳሌ አበራ ብልናንተ ጎተራ ማለት ትችላላችሁ እነ አናብርት ሰበዝ ፈዘዝ ፈዘዝ የሚባል ነገር የለም መፈዘዝ መፈዘዝ በትክክል ተመልሷል በትክክል ተመልሷል ለአንድ ጥያቄ 3 ሰከንድ ነው ያላችሁ ፈርፋዳ አራዳ አራዳ በትክክል ተመልሷል ቅናቴ እናቴ እናቴ በትክክል እሺ ያስከዳ ትርክዛ ፈዛዛ ፈዛዛ በትክክል ተመልሷል የተመለሰ መልስ መድገም አይቻልም የተወደዳችሁ እነ አናብርት አቆምቁባችሁ ነው የምትጠብቁታል ባህሪያችን ታክል ታረጉት ማለት ነው ባህሪያችን ነብር እንደዚህ አድብቶ ነው ዘሎም ይዘው አይደል አቲን ሪላክስ አድርግ አዘሎ ፈደሎ ምን በቆሎ በቆሎ በትክክል ተመለሰ አጊት ውቢት ውቢት በትክክል መልሶታል ያዝ አናብርት እንደዚህ ብለሻል ምንድነው በሰላም ልባጭሪ ነው እ ስንት አመትሽ ነው 20 ታጥቶብሽ ነው ታይ ኮቾሮ በቆሎ አደረገው ሮ በቀኝ ሰዓት አልቆ አምሳያ እስቲ እዩት ይሄን ብር በእናታችሁ ዝም ብላችሁ እዩት ያው የኛ ነው የናንተ ነው አወዛዋሽ ተወዛዋሽ ዋው ተመልሷል ፍግጥ ዋት በትክክል ተመልሷል ተኝ አትተኝ በትክክል ተመልሷል እሺ ሰበዝ መስወብ ወይም ስፌት ፈድፋድ መትረፍረፍ ቅናቴ መቀነት ትርክዛ የጀልባ ወይም የታንኳ መቅዘፊያ አዘሎ በረሃ ያለ ተራራ አጊት የወንድ ሚስት ኮቾሮ ከፀሐይ ክው ብሎ የደረቀ እንጀራ አወዛዋዥ ዛፍን በኃይል የሚወዘውዝ ፍግጥ የተተወ ማለት ነው በአንደኛው ዙር 50 ያዎች 5 አናብርት 4 ሁለተኛው ዙር ላይ ውጤት ይቀየራል ወይስ ይደገማል የሚለውን አብረን እናያለን ከብሔር ብሔረሰብ ተውጣጡ ቃላት ናቸው ባድን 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 በትክክል ተመልሷል አውርስ ጥርስ በትክክል ተመልሷል ፋፋ አራ እጣ ታፋ ያስ የኔ ወርቄ
ማቄ የስ ጎበዝ ጨርቄን ማቄን ሳትል ይባላል አይደለ ባድን ባድን አልተመለሰም ኮበና ጀግና በትክክል ተመልሷል ካቴና ቡና የስ ወርቆታ አልተመለሰም ረመዳን አበድ በትክክል ተመልሷል ያስ የሁለተኛ ዙር የመጨረሻ ጥያቄ ቧንቧ ባድን ጎጃም አካባቢ ባህላዊ ስራ አውርስ የተንቤና አካባቢ ባህላዊ ጭፈራ ፋፋ ያው እንደምታቁት ምግብ ነው ወርቄ ሰው ስም ነው ኮበና የየም የቆጮ ድፎ ዳቦ ካቴና ያርጎባ ሴቶች የጅጌጥ ቦርኮታ ያማር አርብቶ አደሮች ለትራስነት የሚጠቀሙበት ረመዳን እንደምታቁት ጾም ነው ቧንቧ ደግሞ ምንድነው ቧንቧ ነው እሺ ሚገርም ነው በሁለተኛው ዙር እኩል ሆነዋል ታሪክ የተውጣጡ ጥያቄዎች ሶስተኛ ዙር ዝግጁ ናችሁ? ዝግጁ። ኦብሴ ፏፏቴ አጎቴ አልተመለሰም አያው ጮሃል ጋንዶቺ ሃይክ ወርቅ በትክክል ተመልሷል ቆርኪ ዶንኪ አይደለም አማርኛ አልተመለሰም የረር ተራራ 1 2 3 በትክክል ተመልሷል በትክክል ተመልሷል ምን ነው ቴንሽን ያዘሽ እንዴ ታይጂ እንዴ ተንፈሽ እስኪ በቃ ተረጋጉ እሺ ሞሳ ዋሻ ሻ አልተመለሰም በየቤታችሁ ናችሁ አብራችሁ ሞክሩ ጭላዳ ፈካ ቆዳ በትክክል ተመልሷል መጨረሻ ላይ 10 ነጥብ የሚያስገኝ ጥያቄ አለ ያ ታሪክ ይቀይራል ቴንሽን ውስጥ አትግቡ እሷ ልብሷ yes በትክክል ተመልሷል ጫንጮ ቆጮ ቃለላ አርጓል መልሰው ቆጮ አሁን የሶስተኛው ዙር የመጨረሻውና 10 ነጥብ የሚያስገኘው ውድድር ላይ ደርሰናል አናብርት አጠቃላይ ከ14 9 አመተዋል አምሳያ በአጠቃላይ ከ14 12 አመተዋል አሁን 10 ሺህ ብሩን ወደ ቤቱ ይዞ የሚሄደው ቡድን የትኛው ነው ግብጽ እስ ባትክክል ተመልሷል እን ጥያቄ ከመለሳችሁ የውድድሩ አሸናፊ መሆናችሁ ይረጋገጣል 10000 የናንተ ነው ለ100000 ውድድሩ ይቀጥላል እን ጥያቄ ካልመለሳችሁ ውጤቱ ይታወቃል ትንሳኤ ጉባኤ እንኳን ደስ ያላችሁ የ10000 ብር አሸናፊ ሆነዋል በማስከተል ምን ሄደው ሁለቱም እንደ አንድ ቤተሰብ ሆነው የቀሩትን 3ቱን በተከታታይ ከመለሱ 100000 ብሩን ያሸንፋሉ ና አንተ ብቻ ነው የምታየው እንዳየው ምልክት ማሳየት ነው የሚጀምረው ብር አይደለም ገንዘብ አይደለም ቆጠራ ብር ቆጠራ አይደለም አሳየን እንደገና ታየ አገር ባንክ ቤት አይደለም ኢቴም ኢቴም ድጋሚ ነው አና ገራ ህንጻ ባንክ ቤት አረ ባንክ ቤት ቡኬ አይደለም ከንፈርማ ታንቀሳክስ እሺ ቡላ አይደለም ምግብ ቤት ሞክር አባት ተራራ ዘም ማምረሻ ለዚህ ማምረሻ ወክ ባንክ ሞክር ኪዛቹ ሞክር ይዳስ ሞክር ይዛቹ ሞክር ከብር ካሽ ብዛት ካሽ አይደለም 100000 ብር አይደለም አጥናው
ነው እንከ ሳክ ተብላችሁ ማለት ነው 100 ሺህ ብር እሺ ካሽ ብዙ ብር አልተመለሰም ብዙ አይደለም ሁለቱን የቀሩትን ጥያቄዎች መጫወት ትችላላችሁ ግን ተጫውታችኋቸው ብትመልሷቸው እሱ በትክክል ካሳየ ብትስቱት ራሱ 500 ብር ይሸለማል አሁን እሱ ብዙ ገብቶት ቢሆን ኖሮ 500 ይሸለም ነበር ከዚህ በኋላ ያሉትን ሁለቱን ከመለሳችኋቸው ለእያንዳንዳቸው 1 ሺህ ብር ትሸለማላችሁ በጣም አሪፍ ሶስተኛ ጥያቄ አገኘ ወክሩ አይደለም አገኘ አይደለም አገደ አይደለም አገር አይደለም አገባ አይደለም ወክሩ አረ አገዘ አይደለም አግባባ አይደለም አይደለም አገሳ አገስ አገስ አይደለም ወክሩ አገኘ አገር አይደለም አገ ወክሩ ይረጋባ ጥሩ ወክሩ አይደለም አገር አረ አገጃ ሪላክስ አርጉ 40 ሰከንድ አለ ገና ነው ወክሩ አገዘ አይደለም ጥሩ ነው ሙከራጁ ወክሩ ጥሩ ነው አብላል አይደለም ወክሩ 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 አገኘ አይደለም አረ ነው እንትን እሺ ወክሩ አገዘ አ አገዘ አገ አይደለም አረ አገባ አገኘ አይደለም አገለገል አይደለም አይደለም አገዘ አይደለም አገዘ ብላችሁ አንዳደግ አገረ አገረ አይደለም አገር ብላችሁ አንዳደግ አገ አገኘ አገኘ አገረ አገኘ መጻፍ መጻፍ ማንበብ ላይብራሪ ቤተክርስቲያን ቤተክርስቲያን ጸሎት በጸሎት መጻፍ ቅዱስ የጸሎት መጻፍ አረ ዳዊት እንዴ ውዳሴ ውዳሴ ማርያም ተረጋግ ውዳሴ አምላክ አንዴ ውስጥ ተረጋግ ተሳለም መሳለም ማማተብ እሺ እያነበብከ ነው መጸለይ አንተ እያነ አቂ ማርጌታ አራፋስ ሰባኪ የልሳ አባት አይደለም መልክሴ አይደለም አረ ወይኔ በኢየሱስ ጥምጣም ያረቀ ማርጌታ ወክር ወክር ማጣፍ ያሉቂስ ወክር ወራ ፓትሪክ አይደለም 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 እኔ 3 ዳቆት ዳቆት 1 ሰዓት አልቋል ተመልካቾቻችን በየቤታችሁ ሆናችሁ ኮሜንት ላይ ጻፉ የዚህ ቃል መልስ ምን ይመስላችኋል እኔ ለሁሉም እዚህ ቤት የመለሰ ካለ 1000 ብር ሰጣለሁ ይሄን ያኔታ አይደለም ሁለታ ያስ ያ 1000 ብር ተሸላሚ ሆነሻል እንኳን ደስ ያለሽ እሺ ይቆንጆ የዛሬው የፊደሏ ዝግጅት በአምሳያዎች 10000 ብር አሸናፊነት ተጠናቋል እየመጣችሁ ሁላችሁም ተወዳደሩ ሞክሩ ከካስማ ፈርኒቸር ሶፋ ገዙ ሴንቸሪ ሞል 3ኛ ፎቅ ላይ ሲጎራ አበሉ የውጪውን የሚያስንቅ በጣም በሚገርም ጥራትና ዲዛይን የተሰራ የምትኮሩበት ኢትዮጵያ ውስጥ ተሰርቶ ግን የሚገርም ጥራት ያለው ድንቅ ሶፋ ያመርታል በ0913 230014 በትደውሉላችሁ ደግሞ ቤታችሁ ድረስ ዲሊቨር ያረጋሉ እንዳቅማችሁ ነው የሚሰሩት እንደ ቤታችሁ ሳይዝ እንደ ኪሳችሁ ሳይዝ ማለት ነው ዶንኪቲ ዋጋር ነው አመስግኑልኝ ካስማ ፈርኒቸር አድዌስት ፕሪንት ደሞ ስቱዲዮአችን እንዲ በፕሪንት ያስዋበልን አድዌስት ፕሪንት ነው እዚህ ስር በመታዩት ስልክ ያድዌስት ደንበኛ ሆኑ በሚቀጥለው ይሄንን ገንዘብ ለመውሰድ አቅም አለኝ እኔ ቃላት አውቃለሁ ሚል ጀግና ይምጣ እና መሰግናለን ሲጠበቅ የነበረው የእጹብ ድንቅ ልጆች ኦዲሽን ወይም ምልመላ የፊታችን የካቲት 2 ቅዳሜ ከገርጂ ታክሲ ማያሻ ወደ 24 በሚወስደው መንገድ መገናኛ ግሎሪ ትምህርት ቤት ግቢ ውስጥ ሙሉ የዶንኪ ቲዩብ ክሩ በተገኘበት ኦዲሽን ይደረጋል የምትጠቁሟቸውን ህፃናት በአካል ይዛችኋቸው ተገኙ ለበለጠ መረጃ በ0907 111151 አሁኑኑ ደውሉ የምታስመዘግቧቸው ህፃናት ውድድሩን አልፈው እጹብ ድንቅ ልጆች ላይ ከቀረቡ የ10000 ብር ተሸላሚ ትሆናላችሁ እጹብ ድንቅ ልጆች